ቼልሲ ትላንት ተሸንፏል በሌስተር ሲቲ በኪንግ ፓወር ስቴዲየም የተካሄደ ጨዋታ ነበር። ሌስተር ሲቲዎች ቼልሲ ሜዳቸው ላይ አስተናግደው ሲያሸንፉ ናይጄሪያዊ ዊልፍሬድ እንዲዲ ነበር ቀዳሚ ያረጋቸው። 6ኛ ደቂቃ ላይ ግባን አስቆጠረ። ከዛን 41ኛው ደቂቃ ላይ ደግሞ ጄምስ ማዲሰን ሁለተኛውን ግብ አስቆጠረ። ከዛን በኋላ ሁለተኛው 45 ምንም ግብ አልተቆጠረበትም። ቼልሲም 2-0 ተሸንፏል። ሌስተር ሲቲዎችም በደረጃ ሰንጠረዡ ጥሩ የሚባል ቦታን ይዘዋል። አሁን ላይ አንደኛ ደረጃ ላይ ነው የሚገኙት። ማንቸስተር ዩናይትድ ዛሬ እስከሚጫወት ድረስ ሌስተር ሲቲዎች አንደኛ ላይ ይገኛሉ። በ19 ጨዋታም 38 ነጥቦችን አሳክተው ሌላኛው ትላንት የነበረው ጨዋታ ዌስትሃምና ዌስት ብሮሚች አልቢያንን ያገናኘ ነበር። ዌስትሃም በሜዳው ለንደን ስቴዲየም ዌስት ብሮምን 2-1 አሸንፎ ወጥቷል። ጃሮድ ባውን የመጀመሪያውን ግብ አስቆጠረ 45ኛው ደቂቃ ላይ። ከዛ 66ኛው ደቂቃ ላይ ሁለገቡ ተጫዋች ሚሼል አንቶኒዮ ሁለተኛውን ግብ አስቆጥሮ ዌስትሃም አሸናፊ ሆኗል። ማቲያስ ፔሬራ አቻ አድርጎ ነበር 51ኛው ደቂቃ ላይ። ነገር ግን የሚሼል አንቶኒዮ ግብ ሁሉንም ነገር ሰርዛ ሙሉ 3 ነጥቡን የዌስትሃም እንዲሆን አድርጋለች። ፕሪሚየር ሊጉ ዛሬም ይቀጥላል። 2 ጨዋታዎች አሉ። ማንቸስተር ሲቲ ከአስቶን ቪላ 3 ሰዓት ላይ ይገናኛሉ በኤቲሃድ። እንደዚሁ ክራቨን ኮቴጅ ላይ ስኮት ፓርከር የኦሌ ጋነር ሶልሻየርን ማንቸስተር ዩናይትድ እንደዚሁ ያስተናግዳል። ሌሎችም ጨዋታዎች ትላንት ተካሂደዋል። ዌይን ሩኒ ሁለተኛውን ጨዋታውን አሸንፏል። ዋና አሰልጣኝ ከሆነ በኋላ የመጀመሪያውን ጨዋታ መሸነፉን እናስታውሳለን። ትላንትና ግን ፕራይድ ፓርክ ላይ ቡርኑን እየመራ ገብቶ ቦርን መዝን 1-0 አሸንፏል። በወራጅ ቀጠና ውስጥ የሚገኘው ደርቢም ከወራጅ ለመውጣት ጥሩ የሆነውን 3 ነጥብ አሳክቷል። በእንግሊዝ ኤፍኤ ካፕ ሳውዝሃምተን ሽሮስበሪ ታውንን 2-0 አሸንፏል። ሴንት ሜሪ ስቴዲየም ላይ ዳንኤል ሉንዶሉ 17ኛው ደቂቃ ላይ ግብ አስቆጠረ። 89ኛው ደቂቃ ላይ ልማደኛው ጄምስ ዋርድ ፕራውስ ሁለተኛዋን ግብ አስቆጥሮ ሳውዝሃምተን ወደ ቀጣዩ ዙር ማለፉን አረጋግጧል። በጣሊያን ሴሪያ ካሊያሪ በሜዳው በመሪው ኤሲ ሚላን 2-0 ተሸንፏል። ዝላታን ኢብራሂሞቪች ሁለቱንም የኤሲ ሚላን የማሸነፊያ ግቦች አስቆጥሯል። በ7ኛውና በ52ኛው ደቂቃ 7ኛው ደቂቃ ላይ ያስቆጠራት ግብ በፍጹም ቅጣት ምት ነበር። ዝላታን ከ1999 ጀምሮ እስከ 2021 ድረስ ባሉ ሁሉም አመታቶች ላይ ግብ አስቆጥሯል። ይሄም እንግዲህ ለተጫዋቹ በራሱ ላይ የጨመረው ትልቅ ሪከርድ ሆኖ ተመዝግቦለታል። ዝውውር ወሬዎችን ስጀምርላችሁ ከማንቸስተር ዩናይትድ ቤት ነው። በተለይ ኦሌ ጋነር ሶልሻየር በኳስን መጫወት የሚችል ወይ ደግሞ ኳስን ከጓደኞቹ ጋር በአንዱ ለቅብብል ይዞ ለመውጣት የሚመች ተከላካይ ይፈልግ ነበር። ለዚህም ታዲያ ዋነኛው ኢላማ አድርገው እየተንቀሳቀሰ የሚገኘው በፈረንሳይ ሊጓን ለሌንስ እየተጫወተ የሚገኘውን አርጀንቲናዊ ፋኩንዶ ሜዲና ነው። ተጫዋቹ እስከ 11 ሚሊዮን ዩሮ ድረስ ያስወጣል ተብሏል። ዩናይትዶችም ከተጫዋቹና ከክለብ ጋር የሚስማሙ ከሆነ ይህን ገንዘብ ለመክፈል ፍቃደኛ ናቸው ተብሏል። ተጫዋቹ አሁን ላይ 21 ዓመቱ ላይ ነው የሚገኘው። በተለይ በዘንድሮ ከሊግ 2 ወደ ሊግ 1 ባደገው የሌንስ ቡድን ውስጥ ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች መካከል አንዱ እንደሆነ ነው የተነገረው። አርሰናሎች ሉካስ ቶሬራን ከአትሌቲኮ ማድሪድ መልሰው ሊያመጡት እንደሆነ ተሰምቷል። በተለይ ተጫዋቹ በአትሌቲኮ በሚገባው መልኩ የሚፈልገውን የጨዋታ ጊዜ እያገኘ አይደለም። እንደ የተለያዩ ተጫዋቾች ያንን ቦታ እየያዙበት፣ እሱ ግን የመሰለፍ እድሉ ብዙ አይደለም። በዚህ ምክንያት አርሰናሎች መልሰው ወደ ኤምሬት ካመጡት በኋላ የተሻለ የመጫወት እድል እንዲያገኝ ግን እዛው ላሊጋ ውስጥ ለቫሌንሲያ ሊሰጡት እንደሆነ ነው የተሰማ። ዣን ፊሊፕ ማቴታ የማይንዝ ተጫዋች ነው። የአጥቂ ስፍራ ተጫዋች ነው። በቡንደስሊጋው በጣም ጥሩ ከሚባሉ ተስፋ አላቸው ከሚባሉ አጥቂዎች መካከል አንዱ ነው። ብዙ ክለቦችም የተጫዋቹ ፈላጊዎች ነበሩ። ነገር ግን ዣን ፊሊፕ ማቴታ አሁን ላይ ለንደን መድረሱ ተሰምቷል። ለንደን ደርሰው ደግሞ ለትላልቆቹ የለንደን ቡድኖች ሳይሆን ፊርማውን የሚያኖረው ለክሪስታል ፓላስ እንደሆነ ነው የተሰማው። አሰልጣኝ ሮይ ሆድሰንም በተለይ ፍጹም መረጋጋት ትላጣው የአጥቂ ስፍራ ቦታቸው ላይ ዣን ፊሊፕ ማቴታ ጥሩ አማራጭ ሊሆንላቸው ይችላል። ተጫዋቹ ዛሬ የሕክምና ምርመራ ካረገ በኋላ ሙሉ ለሙሉ የክሪስታል ፓላስ ተጫዋች እንደሚሆን ተሰምቷል። ክላስ ያን ሃንትለር የ37 ዓመቱ የደቻዊ ወደ ቀድሞ ክለቡ ሼልከ ተመልሷል። ሼልከ
ከሰላሳ በላይ ጨዋታዎችን ማሸነፍ ሳይችል ቀርቶ ባለፈው ሆፈንሃይምን 4-0 ካሸነፉ በኋላ ነበር ይህንን መጥፎ ታሪካቸውን የሻሩት። ከነሱ በፊት ያን ያክል ረጅም ጊዜ የመሸነፍ ታሪክ የነበረው ታስማኒያ በርሊን የሚባል የበርሊን ከተማ ቡድን ነበር። የነሱን ሁሉ ሪከርድ ሰብረው ነበር ሸልካዎች። ባለፈው ግን ሲያድ ኮላሲናችን በአምበልነት ይዘው ከገቡ በኋላ የቡድኑ መንፈስም ተቀይሮ ባልተጠበቀ መልኩ 4-0 አሸንፏል። አሁን ሌላ ልምድ ያለው ተጫዋች ቡድኑ ይፈልግ ነበር። ለዚህም ክላሲያን ሃንትለር ዋነኛው ተመራጭ መሆኑን ተከትሎ 21 ቁጥር ለብሶ በጌልሰን ክሪቸን ተገኝቷል። ሸልከስ እነ ኮላሲናችን እነ ሁንትላርን ይዞ የቁልቁለት ጉዞውን ገልብጦ ወደ ስኬታማነቱ ይመለሳል ወይ በቀጣይ ጊዜያት የምናየው ነው የሚሆነው። እንግዲህ ቀጣይ ደግሞ የምነግራችሁ ዝውውር ተጫዋቹ ምናልባት ላታቁት ትችላላችሁ፣ የሚዘዋወርበትን ቡድንም እንደዚሁ ላታቁት ትችላላችሁ። ነገር ግን ነገሩን ትንሽ አስገራሚ የሚያደርገው ከዚህ በፊት ተጫዋቾች ሁልጊዜም ከአንድ ክለብ ወደ አንድ ክለብ የሚዘዋወሩት በገንዘብ ነው። ይሄን ያህል ሚሊዮን ፓውንድ፣ ይሄን ያህል ዩሮ፣ ይሄን ያህል ዶላር እየተባለ ይሄ ተጫዋች ግን በእግር ኳስ ታሪክ ለመጀመሪያ ጊዜ በቢትኮይን የተዘዋወረው ተጫዋች ሆኗል። የቀድሞ የሪያል ማድሪድ ቢ ቡድን ተጫዋች ነበረ፣ ዴቪድ ባራል ይባላል። በስፔን ሁለተኛ ዲቪዥን ሴጉንዳ ቢ ለሚጫወተው ዱክስ ኢንተርናሲዮናል ደ ማድሪድ ለተባለ ቡድን ነው ፊርማውን ያኖረው። ይህም ተጫዋች እንግዲህ በታሪክ የመጀመሪያው በቢትኮይን የተዘዋወረ ተጫዋች በሚል እንግዲህ ሪከርዱን ይዟል። ሮሜሎ ሉካኩ ስሙ በተደጋጋሚ ከማንቸስተር ሲቲ ጋር እየተያዘ ይገኛል። እሱ ግን እንግዲህ አሁን ላይ በወጡ መረጃዎች መሰረት በምንም ተአምር ወደ ማንቸስተር ሲቲ የመምጣት ፍላጎት እንደሌለውና በሳንሴሮ እንደተመቸው ነው የወጡ መረጃዎች የሚያመለክቱት። ምናልባትም ሮሜሎ ሉካኩ ወደ ሲቲ ይመጣል የተባሉት ወሬዎች ሁሉ ቀርተው በዛው ኢንተር ሚላን ይቆያል የሚል ነገር እየተነሳ ነው የሚገኘው። የመጨረሻ የዝውውር መረጃ ላርግላችሁ። ዲማሪያ ግሬ የሌስተር ሲቲው ተጫዋች፣ እንግሊዛዊው ተጫዋች እጅግ በጣም በቴክኒክ ብቃቱ ብዙዎች የሚያጨበጭቡለት ተጫዋች ነው። ነገር ግን በሌስተር ሲቲ በቂ የሆነ የመጫወቻ ጊዜን እያገኘ አይደለም። አሁን ግን ለተጫዋቹ ወደፊት እድገትም ጥሩ በሚመስል መልኩ ወደ ጀርመኑ ባየር ሊቨርኩሰን ሊያመራ እንደሆነ ተሰምቷል። ባየር ሊቨርኩሰንና ሌስተርም በዚህ ጉዳይ እንደተስማሙ ነው የታወቀው። የተጫዋቹ የዝውውር ዋጋም 2 ሚሊዮን ፓውንድ ብቻ መሆኑ ግን እጅግ በጣም ትንሽ አስገራሚ ነው ከልጁ እምቅ የሆነ ችሎታ አንጻር። በስተ መጨረሻ የኦዚልን ጉዳይ ላንሳ። መሱት ኦዚል 67 ቁጥር ማሊያን ነው በፊነርባቼ የሚለብሰው። ታዲያ ተጫዋቹ በፊነርባቼ 67 ቁጥር ማሊያን ለምን ይለብሳል ብለን ካነሳን ብዙ ጊዜ እሱ ላይ 10 ቁጥር የለመድ ነው። እሱ የተወለደው በጌልሰን ክሪቸን ጀርመን ነው፣ በስደት ከመጡ ቱርካውያን ቤተሰቦች። ታዲያ እኚህ ቱርካውያን ቤተሰቦቹ ቱርክ ውስጥ የተወለዱት ወይ ደግሞ ቱርክ ውስጥ እያሉ የሚኖሩባት መንደር ዞንግላዳክ ትባላለች። እቺ ዞንግላዳክ የተባለች መንደር ደግሞ በቱርክ ውስጥ ኤሪያ ኮዷ 67 ቁጥር ነው። በዚህ የተነሳ የቤተሰቦቹን መወለጃ ከተማ ክብር ለመስጠት ሜሱት ኦዚል በፊነርባቼ 67 ቁጥር እንደሚለብስ ተሰምቷል።